ሰርፌን ፍቅር አታገኝ? ተነስ ተነስ ረፍረ አለም ነው ሰናግራ አንድ ሚሊዮን ቪው አልፈናል። እንግዲህ ባለፈው ተናግሬ ነበር we are going to 10 million view ባለፈው ቪዲዮ ላይ እንግዲህ ብዙ ነገር ተናግሬ ያለው ስለ view ስለ youtube ናም ነገሮችን ተናግሬ ያለው እንግዲህ አዳዲስ ዩቲዩበሮችን ማግዛችሁ ካላችሁ አናግሩ። እንግዲህ እኛም ወደ 10000 እየጠጋን ስለሆነ ብዙ ነገር አሳልፈናል youtube ላይ ላይክ የእናንተ ፍቅር ደሞ ከሁሉም በላይ እናንተን ያገኘውበት መንገድ ከእናንተ ጋር የማረገው ኮሙኒኬት ደሞ እኔ በጣም እንጆይ የሚያረገኝና የምወደው ነገር ነው። እንኳን youtube ጀመርኩኝ እንኳን youtuber ሆንኩኝ። እናንተም youtube መጀመር ከፈለጋችሁ ላይክ ዛሬ ነጋት በሉ አሁን ጀምሩላችኋለሁ። youtube በጣም የሚጠቅም ነገር ነው። እኔ ዩኒየን ተመልካቹ ዩ ፋሚሊ ነው። እንኳን ወደ ቻናላችን በሰላም መጣችሁ። ለቻናላችን ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሳ። የዛሬ ቪዲዮ ምን ይመስላል የሚለውን ነገር አብረን እንመለከታለን። ወደ ቪዲዮ ቡም። አባይ ዳርን ኮይሎሜ ከወሎ ልጅ ከጋሜ ያለኝ የሚለኝ ማን ነው በፓልም አላምን። አባይ ዳርን ኮይሎሜ ከወሎ ልጅ ከጋሜ ያለኝ የሚለኝ ማን ነው በፓልም አላምን። I have never seen like this before. Part 6. What the fuck? Kebar no, kebar no guys. And ezay enetum gang so si yagatme. Prank maak biyon alkolete neber. አክስቴ ጋ ወጥቼ እንዳልኩ አክስቴ ነበርች የምታስፈራራኝ። ካናዳ ትሄዳታለህ አርፈህ ካልተቀመጥክ ብታመሽ ከሆነ አሜሪካን ትሄዳለህ ምረጥ ብላ እንዲህ ምረጥ ብላ በጣም ያስፈራል። በርበሬ ብታቀለኛል ምሽታ ከገባ ምናምን ነገር ስነ ስርዓትን ትይዛለህ። ካናዳ ነው ምልክ አሜሪካ ነው ምልክ የምንባልበት ደረጃ ወይኔ ነው። አሁን አንዳንድ ሰዎች አሉ ለፋንሲ ነገር ገንዘባችሁን ስፔንት ከመታረጉ ለእንደዚህ አይነት ሰዎችን ሰፖርት ብታረጉ ምንድነው የሚባለው? አሁን እሺ አይደረግም። ይሄ በጣም ብልግና ነው። ሼም ኦን ዩ ካም ኦን ሲስ የምር ራሴን ይመስለኝ እንደዚህ አልችልም። በተለይ አሁን ካምፓስ ላይ ምናምን ነገር ላይክ አንድ ጓደኛ አለኝ የሆነ ነገር እሱን አይቼ የሆነ ፊቱ ላይ ፈገግታ ምናምን ካየው ወዲያው ነው የሚያመልጠኝ። እና የሚዲያ ነጻነት ከተሰጠ በኋላ እንግዲህ ሰው በቃ እንትኑ ገደቡን አልፏል ታውቃላችሁ። ላይክ ያኔ ያለንበት ሲቹዌሽን የበፊት ሲቹዌሽን ቢሆን እንግዲህ ሰብስበው ታጉረው ነበር። ካሪዮኪ እቺ ካሪዮኪ በጣም በጣም የተመቸች በጣም ማለት ነው የደብት ካሪዮኪ አዳዲስ ክሬቲቭ የሆኑ ሰዎች እየተፈጠሩ እንዳሉ ይሄ ላይክ ምልክት ነው። አነባው ሲባ ክለብ ላይ ታዋቂ ለመሆን እና ሰው አንተን ብሎ እንዲመጣ በተለይ በተለይ ደግሞ የጨለዋ ጉዳይ እዚህ እንዲበተንላችሁ ከፈለክ ምን መሰላችሁ ሶሱ፣ አንደኛ ነገር ትንሽዬ እቺ እንነውደሰው እኔው ለመውጋግሰው የሚለውን ዘፈን መቻልና ትንሽ ከኋላ ያለውን ነገር ማነቃነቅ ብቻ ነው የሚጠበቅባችሁ። ደሞ አይደለው ግን ኮፍራታለሁ እሷ ብትቀይቅም ሌላ መቻታለሁ ቢያንስ ቢበዛም የሰው መነሻ ነው ፍቅረኛ ማልይዘው ስለምከሳ ነው እና ፍቅረኛ ማልይዘው ስለምከሳ ነው ከማን ከእርግጃ የለገጠ ሆኖ የተመቸኝ ዋት ዘ ፋክ ኢዝ ዛት ኢቭን ሚን
ወይኔ ጋያንጋቦምቦይ ኦ የት ነው እንሂድ እንዴ ያብራጭ ፋናና ሙዚቃ መለገድ ጀመረበት አላዝን አላዝን ግልጽ ልንገር ወን ያጠች አይደለም ወደራዱር ዱሮን ይዞ መተሎ ሰማይ ቦራሪ ወን ያንሰለፍከው አደረከኝ ፈሪ ራይደለሁም አይደለሁም ደና ለሁሉም ግንባር ኮበኛልና ከማን ለፍቅር ይሻላል ተውን ደራደር ጦርነት ክፉ ለማን ሲበጃል ያ ደስ ማላገጭ አርገውታል እንግዲህ በስተመጨረሻ እንደዚህ በየላምሮቱ በየፋና ላምሮቱ በየሙዚቃው ያመጡ ማላገጭ አርገውታል እንግዲህ ስፋንች የኔ ለረጅም ጊዜ ስመኘው የነበረው ነገር ነውና ማለት ያ ከዚህ በኋላ ይበቃል ላይክ አብሮ ብቻ ማደር ምናምን ነገር ይበቃልና እንድታገብኝ ይፈልጋለሁ የኔ ፍቅር እና የኔ ፍቅር እባክሽ የምሬን እኮ ነው ጠብቂኝ እኔ ማንተስ ጀምር ለዚህ ይበቃ አይደለማ ተቋቁም ያለው ካራሺ ወንዶች የምሪን እኮ ማለት እንዴ ትራታጊ ተነስ ተነስ ረፈረ አረ ባክ ሶፊ ትኮኒ ምን ነው ማለት እንዴ እንዴ አልገባኝ አረ ባክ ሻፒኒ አረ ሽበኝ አረ ልጅ በጣም ኩሩ ነው ልጅ በላስ ሽበኝ ለረጅም ጊዜ እኮ ነበር ስጠብቅሽ ነበር እና ታዲያ ቢሆንስ እና ልስረን ለምንድን ነው የምቀልደው? አረ ጀውልሽ ኩፍ ተባለ ልጅ ሽበኛ አረ ምን ነው ሰናግራ የምር ግን በጣም በጣም ያዝናል ይሄ ቪዲዮ ካመር ሰቦቼ እንግዲህ we are going to 10k እንግዲህ እስኪ 10k እንምላት እስኪ በዚህች አንድ ወር ውስጥ 10k እንለፍ እስኪ 10000 እንንለፍ ሁላችሁም ሰብስክራይብ አድርጉ ቤተሰቦቼ በፊት ነው ቆይተናል እንግዲህ ዩቲዩብ ከጀመርን አልፋ ነበርን እንግዲህ አሁንም አልፋነታችን እንዲቀጥል እስኪ በዚህ ሳምንት በዚህ ወር ውስጥ 10000 እንግባ ቤተሰቦቼ በቀጣይ ባሪ ቪዲዮ አዳዲስ ዩቲዩበሮች ካላችሁ እናንተ ማገዝ ፈልጋለሁ በያለ ኮሜንት ላይ ጻፉልኝ ኢንስታግራም ቲክቶክ ፌስቡክ ላይ በፈለጋችሁ ሶሻል ሚዲያ አናግሩኝ እናንተን ለማገዝ ሁሌም ቤቴ ክፍት ነው የዛሬ ቪዲዮ ይመስላል በቀጣይ ባሪ ቪዲዮ እንገናኛለን